ሰላም ለእናንተ ይሁን ውድ ተመልካቾቻችን እንደምን ሰነበታችሁ የእግዚአብሔር አምላካችን ስም የተባረከ ይሁን ዛሬ በድጋሜ የዕብራውያንን መልእክት የምናይበት ክፍለ ጊዜ ነው እንግዲህ ታውቋችኋላችሁ ባለፈው ጊዜ አስተዋውቂያችኋለሁ ወንድማችን ያሬድ ወንድማችን ባዩ ስለ መላእክትና ስለ ክርስቶስ ዛሬ ከዕብራውያን መልእክት አንጻር እንመለከታለን ኢየሱስ ክርስቶስ ከመላእክት ጋር ማነጻጸር ያስፈልገው ለምንድን ነው በዚህ በዕብራውያን ምዕራፍ 1 ላይ መላእክትንና ኢየሱስ ክርስቶስን የዕብራውያን መልእክት ጻፊ አነጻጽሯል ለምን እንደው ያነጻጸረው ለምን ማነጻጸር አስፈልገ ወንድማችን ያሬድ እሺ አመሰግናለሁ እንግዲህ የዕብራውያን መጽሐፍ የኢየሱስ ክርስቶስን አገልግሎት የኢየሱስ ክርስቶስን ማንነት አጉልቶ የሚያሳይ በተለይ አገልግሎቱ ደግሞ በላጭ እንደሆነ የሚናገርበት ክፍል ነው የተናገረበት መልእክት ነው ብለን ባለፈው ተነጋግረን ነበር በዚህም አሁን የሚነሳው ኢየሱስ ከመላእክ ጋራ ያለው ንጽጽር አንስቶታል እንግዲህ ለምን እንደያነሳው የሚለው በጣም ጥሩ ጥያቄ ነው ምክንያቱም የሚመለሳቸው መልሶች የሚናገራቸው መልሶች ጥያቄ እንዳላቸው የሚያሳይ ነው ማለት ነው በቅዱሳት መጽሐፍ ጥናት ውስጥ መልእክታት ሲጠኑ ያልተጻፈው ፓርት ምንድነው የሚለውን ያሳየናል ማለት ነው ምክንያቱም ምላሹ ሲመጣ ማለት ነውና አሁን የጠየቀኝ ለምንድን ነው ማነጻጸር የፈለገበት ምክንያት የሚለው በአይሁዳውያን በእነዚህ የዕብራውያን ተደራሲያን ዘንድ ስለ መላእክት ያለው ግንዛቤ ምንድነው የሚለውን እንድና ያስገድደናል ማለት ነው። ይሄንን ለመረዳት እንግዲህ አንዳንድ ክፍሎች ጥቅሶችንም ከታሪክም አንዳንድ ነገሮችን ማንሳት ፈልጋለሁ ማለት ነው። እንግዲህ በአይሁዳውያን ዘንድ በአጠቃላይ በአይሁዳውያን ዘንድ ወይንም በእስራኤል ህዝብ ዘንድ ትልቅ ስፍራ ካላቸው ፍጥረታት መካከል መላእክት አንደኞቹ ናቸው። እነዚህ መላእክት በእነዚህ በህዝቡ ዘንድ ለምንድነው እንደዚህ የጎላ ስፍራ ያላቸው ምክንያቱም ምንድነው የሚለውን በታሪካቸው ውስጥ የምንመለከተው ነው የሚሆነው አንደኛው እና በተለይ በዋናነት ቦታ ይዞ የምናገኘው በሲና ተራራ ላይ ህግ ሲሰጥ መላእክት እንደነበሩ ከሙሴ ጋራ በመላእክ ስርዓት ህግ ሙሴ ህግ እንደተቀበለ የሚናገር ክፍል አለ ያንን ማየት እንችላለን ገላትያ ምዕራፍ 3:19 እንግዲህ ህግ ምንድነው ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ህግ መተላለፍ ተጨመረ ይላል ህጉ የመላእክ እጅ እንደነበረበት በመላእክት በኩል የተሰጠ እንደሆነ ምንም እንኳን እግዚአብሔር የበላይ ለዋላዊ ሆኖ ይሄ ትእዛዝ በሱ ቢሰጥም መላእክት በህግ ውስጥ ሚና እንደነበራቸው ያሳያል በተጨማሪም ሰማት ቀዳሚ ሰማት ቅዱስ እስጢፋኖስ ሲናገር በመላእክት ስርዓት ህግን ተቀበላችሁ ይላል የሐዋርያ ሥራ 7:53 ላይ ማለት ነው ስለዚህ አንደኛው በህጉ ሲሰጥ በሲና ተራራ እንግዲህ ለእስራኤል ትልቁ ክብር ለእስራኤል ህዝብ ትልቁ ክብር የእግዚአብሔር ክብር የተገለጠው የት ነው ቢባል ሲና ተራራ ላይ እግዚአብሔር ራሱ የወረደበት ተራራው የጨሰበት በብዙ እግዚአብሔር ሲናገር ህዝቡ የሰማበትና መመሪያቸውን የተቀበሉበት ተራራ ነውና ያ ትልቅ ክብር የተገለጠበት ስፍራ ላይ የመላእክት መገኘት እንደነበረ አንድ ይሄንን ከግንዛቤ ውስጥ እናረጋለን ሁለተኛ ህዝቡን በምድረ በዳ መርተዋል ከፊታቹ መላእክቱን ልካለው ብሎ እግዚአብሔር ተናግሮ እኔ አልወጣም ከፊታቹ መላእክቱን ልካለው ብሏል ለበርካታ አባቶች ለአብርሃም ለሙሴ ለኢያሱ ጌዲዮን መላእክቶች እየተገለጡ ያናገሯቸው እንደነበረ በታሪካቸው ውስጥ ተቀምጧል ማለት ነው ስለዚህ መላእክት በእስራኤላውያን ዘንድ በቅዱሳት መጻሕፍት ውስጥ እንኳን የጎላ ስፍራ እንዳላቸው ማየት እንችላለን የሚለውን አንድ እንይዛለን ሁለተኛ እዚሁ ዕብራውያን ላይ ተጨማሪ ለዚህ ሐሳብ ተጨማሪ የሚመጣውን ዓለም ለመላእክት ያስገዙ አይደለም የሚል ቃል አለ ምን አይነት ግንዛቤ ያላቸው የሚመጣው ዓለም ራሱ ለመላእክት የተገዛ ነው
ይጠብቁ ዘንድ መላእክቱን ስላንተ ምን ያረጋቸዋል? ያዛቸዋል። ይጠብቁሁማል፣ ይጋርዱማል፣ በእግሮቻቸው እንዳትሰናካከሉ ይላል መዝሙር 85 ላይ። ስለዚህ እነዚህ አስተሳሰቦች በቅዱሳት መጻሕፍት ውስጥ ያሉ አስተሳሰቦች ስለ መላእክት ያላቸውን ነገር ቃኝተውታል ማለት ነው። መላእክት በህዝቡ ዘንድ ከፍ ያለ ስፍራ አላቸው። ከዛ ደግሞ ሌላ አንድ ከታሪክ ውስጥ አንድ ነገር ማንሳት ፈልጋለሁ። በተለይ ይሄ እስራኤል ከባቢሎን ምርኮ በኋላ እንደ ሀገር መቀጠሏል ያቆመችባቸው የ400 ዘመን አለ፣ በኪዳናት መካከለ ያሉ ዘመናት ማለት ነው። በነዛ ዘመናት ህዝቡ ስለተበተነ በምርኮ ከሀገሩ ተነቅሎ ስለሄደ በሄደበት ስፍራ በተለይ ይሄ የአውሮፓው ምድር በግሪክ ፍልስፍና በወቅቱ ብዙ የተጠለቀለቀ ስለነበረ እንደነዚህ አይነት አስተሳሰቦችን ለማስተናገድ እነሱም ተገደዋል ማለት ነው። እንደውም በጣም አስገራሚ የሆኑ ትርጓሚዎችንም የቃኙት የቅዱሳት መጻሕፍት ስናፍታት አንድምታዎችን ላይ የቃኙት ከዚህ ከፍልስፍናው ዓለም ጋራ ያደረጉት ጋብቻ እንደሆነ የትርጉም የቅዱሳት መጻሕፍት ትርጉም ታሪክ ያስረዳል። በዚህ ወቅት ምን አይነት አስተሳሰብ ነበረ በግሪክ ፍልስፍና ውስጥ? በእግዚአብሔርና በሰው መካከል ያለውን ትልቅ ክፍተት ሊሸፍነው የሚችሉት መላእክት ናቸው የሚል አስተሳሰብ ነበር። ይሄ በፍልስፍናው ዓለም የነበረ ነው። ቅዱስ ሆኖ በእግዚአብሔርና ርኩስ ሆኖ መካከል ያሉትን ክፍተቶች ይሸፍናሉ ተብሎ ይታሰብ ነበር መላእክት። ይሄ እንግዲህ በታሪክ ላይ ሰፍሮ የምናገኝ ነው። ይሄን ያዝ። ሁለተኛ ከብሉይ ኪዳን ይሄ አሁን በቀኖና ውስጥ ከተቀመጡ 39 ውጪ ያሉ አዋልድ መጻሕፍትን የብሉይ ኪዳን አዋልድ መጻሕፍትን ደግሞ ሄደህ እነሱ ማየትህ ለምን ይጠቅማል? ስለ መላእክት ያላቸው አስተሳሰብ ምን እንደነበረ ለመረዳት ይጠቅማል። ስለዚህ በተለይ በሄኖክ ላይ ያሉትን በተለይ በመጽሐፍ ቅዱስ ከሚታወቁት በ66ቱ ከሚታወቁት ገብርኤልና ሚካኤል ውጪ ሌሎች መላእክቶችን እናገኛለን። ኡራኤል፣ ሩፋኤል፣ ራጉኤል፣ ሚካኤል፣ ሰርቃኤል፣ ገብርኤል የሚባሉ መላእክቶችን እንመለከታለን። እነዚህ እንግዲህ ስለ መላእክት ያላቸው አስተሳሰብ በጣም ከበፊቱ ደግሞ እየጨመረና እየከረረ የመጣ ስለነሱ ያላቸው ነገር ከፍ እያለ የመጣበት ጊዜ ነው። ሌላው ቀርቶ እያንዳንዱ መልአክ ራሱ የሥራ ድርሻ እንዳለው መጽሐፈ ሄኖክ ላይ ተቀምጧል ማለት ነው። ለምሳሌ ኡራኤል በመብረቅና በነጎድጓድ ላይ ተሹሟል ይላል። ሩፋኤል በሰው ቁስል ላይ ተሹሟል ይላል። ይሄ ሄኖክ 6 ላይ እና ሄኖክ ምዕራፍ 10 ላይ በስፋት እናገኛቸዋለን። ራጉኤል ዲያብሎስና አጋንንትን ለመበቀል ተሹሟል ይላል። ሚካኤል ይቅር የሚልና በማዕት ከማዕት የራቀ ነው ይላል። ሰርቃኤል አእምሯቸውን ባጡ ሰዎች ላይ ተሹሟል ይላል። ገብርኤል በመላእክት ሁሉ ላይ በእባቦች ላይ ተሹሟል። ይሄ መላእክት በቃ ፍጥረትን ሁሉ እየገዙ እንደሆነ የሚያሳይ በቃ እግዚአብሔር ደልድሏቸው በእያንዳንዱ ነገር ላይ ገብተዋል የሚል በይሄ እንግዲህ አዋልድ መጽሐፍት በዕብራይስጥ የተጻፉ አብዛኞቹ በሚታወቁ ናቸው በህዝቡ ዘንድ ማለት ነው። ስለዚህ ከዚህ የተነሳ እነዚህ የዕብራውያን ተደራሲያን ስለ መላእክት ያላቸው አስተሳሰብ በጣም ከፍ ያለ ነው። ስለዚህ አሁን ሌላው በጣም አበክሮ ደግሞ የሚናገረው በልጁ ስለ ልጁ ያላቸውን አስተሳሰብ ነው። እሱን በሰፊው ባልሄድበትም ግን ለመላእክት ያላቸው ቦታ በጣም ብዙውን ክርስቶስ ሊይዘው የሚገባውን ቦታ እግዚአብሔር ሊይዘው የሚገባውን ቦታ ከተሰጣቸው ኃላፊነት ያለፈ በሚመስል ደረጃ አይምሯቸውንም ነገራቸውንም ተቆጣጥሮታል። ስለዚህ ይሄ አዲሱ በክርስቶስ የመጣው ኪዳንና በክርስቶስ የመጣው መገለጥ በመላእክት ከተነገረው በእርግጠኛ በሆነው በርሱ ከርሱ አይበልጥም የሚል አስተሳሰብ ይዘዋል ማለት ነው። ስለዚህ የዕብራውያን ጻፊ ምን አለ? ይሄ ኢየሱስ ክርስቶስ ከመላእክት ጋራ ለማነጻጸር ተገደደ ማለት ነው። ስለዚህ ይሄ በተለይ አሁን እዚህ ጋር ስለ መላእክት ያላቸው ይሄ ጥልቅ ግንዛቤ አላቸው። አሁን ይሄን ማፍረስ ፈልጓል። ይሄን ለማፍረስ ግዴታ መላእክትን ከክርስቶስ ጋራ በማነጻጸር የትኛው በላጭ እንደሆነ ማሳየት ስላለበት ክርስቶስን ከመላእክት ጋራ ማነጻጸር ፈለገ ማለት ነው። ይሄ ክፍል ከተነሳው ከዕብራውያን 1 ከቁጥር 1 እስከ 3 ካለው ሐሳብ ጋር ስናያይዘው
በብዙ አይነትና በብዙ ጎዳና ለአባቶቻችን ተናገረ ካለባቸው መንገዶች ውስጥ አንዱ ነው ወስዶ ነጥሎ ከኢየሱስ ክርስቶስ ጋር ከልጁ ጋር ለማነጻጸር የሚሞክራው ወይም የማነጻጸር የሚሰራለት እንግዲህ ይሄ የተደረገበት ምክንያት ያሬድም እንዳነሳው ዕብራውያን ለመላእክት ያላቸው አመለካከት ለኢየሱስ ክርስቶስ ሊኖራቸው ከሚገባው አመለካከት የተቃረነ ሆኖ ስለተገኘ ነው። ማለት ለነሱ በቅርብ የሚያውቋቸው እንደተባለው በልዩ ልዩ መንገድ ያናግሯቸው የነበሩ ህግ በመስጠት ስርዓት ውስጥ ድርሻ የነበራቸው በሰውና በእግዚአብሔር መካከል ከተፈጠረው ጸብ የተነሳ ከእግዚአብሔር እየተላኩ ወደ ሰው ይመጡ የነበሩ ከመሆናቸው የተነሳ የቀረበ ነገር የነበራቸው ከነሱ አንጻር ከነሱ ጋር ነው። ስለዚህ ለመላእክት ይሰጡት የነበረው ስፍራ ለኢየሱስ ክርስቶስ መስጠት ከሚገባቸው ስፍራ ልቆ የታየበት ነገር እንዳለ እንድንመለከት ያደርገናል። እንግዲህ ኢየሱስ ክርስቶስ ከመላእክት ይበልጣል። ባጭሩ በኢየሱስ ክርስቶስና በመላእክቱ በኩል ያለው እጅግ በጣም የጎላ ልዩነት ስለሳቱት ነው። ለኢየሱስ ክርስቶስ በዝርዝር በኋላ እንደምናየው ከመላእክቱ እጅግ የሚበልጥ ሆኖ ሳለ ስላላወቁት፣ ምክንያቱም በሥጋ የተገለጠ አምላክ መሆኑን ስላልተረዱ፣ በዚያን ዘመንም ይሄን ይረዳሉ ተብሎ አይጠበቅም። ከሱ የተነሳ ለልጁ ለኢየሱስ ክርስቶስ መስጠት ያለባቸው ነገር አልሰጡትም። ከሱ ይልቅ ወደ መላእክት ያደሉበት ወደ መላእክት ያዘነበሉበትና አጠቃላይ የሆነውን እግዚአብሔርን ሐሳብ የሳቱበት ነገር ስለነበረ ነው። ሁለቱም በማነጻጸር የለም እናንተ መላእክቶች ብላችሁ የምትጠሯቸው ትልቅ አርጋችሁ የምታዩዋቸው ነገሮች ፍጥረቶች ከኢየሱስ ክርስቶስ ያንሳሉ ወደሚል ወደምደሚያ እንዲመጡ የተንደረደረበትን ነገር ነው የምናገኘው እዛ ውስጥ። እግዚአብሔር ስም የተባረከ ይሁን። እንግዲህ እየተመለከተን ያለነው መላእክትን ከኢየሱስ ክርስቶስ ጋር ያነጻጸረበትን ክፍል ነው። ዕብራውያን ምዕራፍ 1 አሁን እያየን እየተመለከተን ያለነው እንደተመለከታችሁት ወይም እንደሰማችሁት ዕብራውያን ለመላእክት ያላቸው እሳቤ ትልቅ ነው። አንደኛ መላእክትም ከዕብራውያን ነቢያቶች አባቶች ጋር ያላቸው ግንኙነት በጣም ሰፊ ነው። በመጽሐፍ ቅዱስ ከተገለጠው ወንድማችን ያሬድ እንደተናገረው ህጉ ከህጉ ጋር በተያያዘ ተገልጧል። በመላእክት መካከለኝነት ነው የተሰጠው ህጉ። ዕብራውያን ለእስራኤል ለመላእክት ያላቸው ግንዛቤ ከፍ ባለ ቁጥር የነገረ ክርስቶስ እየወረደ መጥቷል በክርስቲያኖች። ከምንም በላይ አሁን እነዚህ የተጻፈላቸው ክርስቲያኖች ናቸው። እንግዲህ ከክርስቶስ ባፈገፈግን ቁጥር ወደ መላእክት ነው እያዘነበልን ምን ሄደው ማለት ነው። ወደ አነሰው ነገር እያዘነበልን እንሄዳለን። ስለዚህ የዕብራውያን መልእክት ጸሐፊ መላእክትን ማነጻጸር የተገደደበት እነዚህ ክርስቲያኖች ወደ መላእክት አዘንብለዋል ማለት ነው። ቅድም እንዳልኩ ጥያቄው ምን እንደሆነ ባይቀርብም ከመልእክቱ አንጻር ግን ለማን ነው የቁጣ ይመስላል ለማን ነው ልጅ ያለው የሚል ነገር አለውና ማን ነው መላእክት እንደዚህ ያለው ብሎ የሚናገረው ሐሳብ አለው። ስለዚህ ክርስቲያኖች ሲደክሙ ክርስቶስን ከመላእክት የማሳነስ ነገር እንዳላችሁት ሳይታይ ያልቀረም ባይሆን ኖሮ ማነጻጸር ያስፈልግም ነበር። ምክንያቱም ለኔ አሁን ትልቅ የሆነብኝ ነገር ከትንሽ ጋር ተወዳደረልኝ እኔ መቻሳነስኩ ተላሃለሁ አይደል? ትልቅ የሆነው ነገር ከትንሽ ነገር ጋር አታወዳደረም። ግን ትንሹን ከትልቁ ጋር እኩል ካረኩት ወይም ትንሹን ትልቅ ካደረኩት ሳትወድ በግድት መጣነ ለኔ ምን ታልገኛለህ ነው። ይሄ ትንሽ ያረከው ትልቅ ነው፣ ትልቅ ደግሞ ያደረከው ትንሽ ነው እኮ ብለ ታሳየኛለህ ማለት ነው። ስለዚህ ዕብራውያን መልእክት ጸሐፊ ይሄ ትንሽ ያደረጋችሁት ኢየሱስ ብሎ ከፍል ያደርግ ስለፈለገ መላእክትን አሳይቷል። ስለዚህ ዝንባሌያቸው ወደ መላእክት ማድላቱን ያሳያል ማለት ነው። የዕብራውያን ክርስቲያኖች ወደ ቀጣዩ ጥያቄ ሊሄድ ነው። ኢየሱስን ከመላእክት ያስበለጠው በምንድን ነው? እስኪ እንዴት አርጎ አሳያቸው? እንግዲህ ውስጣቸው ያለው አስተሳሰብ ወደ ክርስቶስ እንዳይመጡ እንቅፋት ሆኖባቸው ስለመላእክት ያለው። ስለዚህ ይሄንን ሊሞግታቸው እንግዲህ ጀምሯል። አሁን ሙግቱ እንግዲህ የዕብራውያን ጸሐፊ አንዱ በጣም በመግቢያችን ላይ እንዳየነው የተደነቅንበት
ክርክሩን ሲያቀርብ ሙግቱን ሲያቀርብ በተዋቀረ መንገድ የቅዱሳት መጻሕፍትን በመጥቀስ አሳማኝ በሆነ መንገድ ነው ሙግቱን የሚያቀርበው። በዛ ዘመን ሪቶሪክ የሚባል የትምርት አለ የመናገር ጥበብ የንግግር ጥበብ ትምርት የሚባል በዛ በከክርስቶስ ልደት በፊት ጀምሮ ከክርስቶስ ልደት በኋላም ባሉት የቤተክርስቲያን አባቶች ሁሉ ይወስዱት የነበረ ማለት ነው። ሙግትህን እንዴት ታቀርባለህ? እንዴት ነው ክርክርህን የምታቀርበው የሚል ነገር አለና ይሄ ጀምሯል ማለት ነው። እንግዲህ እነዚህ ሰዎች ወደ ክርስቶስ እንዳይመጡ እንቅፋት የሆነባቸው አንዱ መልአክ ነው። ምክንያቱም አንዳንዴ መከራው እንግዲህ መከራ ሲመጣ ይሄ ነገር የመጣው አዲሱን ሃይማኖት ስለተቀበልን ነው ብሎ ሊያስቡ ይችላሉ እንደዚህ ዘመን። ስለዚህ እንደነዚህ አይነት የሚያልፉበት መከራ እየመለሳቸው ነው ማለት ነው ወደዛ። ኦኬ ስለዚህ አሁን አመጣና ምንድነው የሚላቸው? በጣም በሚያስገርም ይሄ ክርስቶስ ከመላእክት በላይ ነው የሚለው ጽኑ የሆነ አስተሳሰብ ከብሉይ ኪዳን 7 ጥቅሶችን አስደግፎ ወስዶ ነው የሚሞግታቸው ማለት ነው። ይሄንን እንግዲህ ማየት እንችላለን ማለት ነው። አንደኛው ኢየሱስ አለ ከየትኛው መልአክ ምን ያረጋል? ይበልጣል። ለምን? የእግዚአብሔር ልጅ ነው። እንደዚህ ይላል ምዕራፍ 1 ቁጥር 4 ጀምሮ ላነበው። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባቱ ሆኖአለሁ፣ እርሱ ልጅ ሆነኛል ይሆነኛል ያለው ከቶ ለማን ነው? ኢየሱስ ክርስቶስ ልጅ መሆኑ ከመላእክት ይበልጣል። ለምን? መላእክት አገልጋዮች ናቸው። መላእክት የሱ የራሱ እንኳን አገልጋዮች ናቸው። እሱ እኮ ልጅ ነው እንዴ? አታውቁም ወይ? የዕብራውያን ሰዎች ተደራሲያን መላእክትን አለቃቸዋል። እሺ ጥሩ፣ ግን ኢየሱስ እኮ ከነርሱ ይበልጣል። ስለዚህ የሚበልጥ ስም አለው፣ ልጅ ነው ይላቸዋል። ሁለተኛው የእግዚአብሔር መልአክ ክርስቶስን ያመልካሉ ይላል። ይኸው እዚህ ቁጥር 6 ላይ በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። አሁን በጣም እንትኑን እያራራቀ ያመጣል ልዩነቱን። ማለት ልዩነቱ በፈጣሪና በፍጡር መካከል ነው። ይሄ ደግሞ ተመላኪና አምላኪ በዚህ ደረጃ ያለው ልዩነት ጳውሎስ የገላትያ ሰዎችንም ብሏል እንዴ ክርስቶስ እንዳታዩ በአይናችሁ ላይ አዚም ያደረገባችሁ ማን ነው ይላል። አንዳንድ ጊዜ የተሳሳቱ መከራዎችም ቻሌንጆችም ትምርቶችም ሲመጡ እንደዚህ አይነት በግልጽ የሚታየውን እውነት እንዳታይ ያደርጋል ማለት ነው። ስለዚህ አሁን እንግዲህ ኢማጅን በፈጣሪና በፍጡር መካከል በተመላኪና በአምላኪ መካከል የሚነው። ሌላው ይከተላል መላእክት የእግዚአብሔር አገልጋዮች እንጂ አምልኮ የሚቀበሉ አይደለም ይላል እዚሁ ላይ። ስለ መላእክት መላእክቱን መናፍስት አገልጋዮቹን የሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላኩ ዙፋን እስከ ዘላለም ድረስ ይኖራል። የመንግስት በትር የቅነት በትር ነው። ጽድቅን ወደድ አመጻን ጠላ። ስለዚህ እግዚአብሔር አምላክ ከጓደኞቹ በደስታ ዘይት ይልቅ በደስታ ዘይት ምን አረገ? ቀባ አምላኩ። ስለዚህ አምላኩ ይላል እሱ ፈጣሪ ነው። እነሱ ግን ምንድናቸው? አገልጋዮች ናቸው። አገልጋዮቹን የሳት ነበልባል የሚያደርግ ይላል ቁጥር 7 ላይ። ሌላው መላእክት ፍጥረታት ናቸው፣ ክርስቶስ ግን ፈጣሪ ነው ይላል። በጣም የሚገርመው መላእክቱ መናፍስት አገልጋዮቹንም የሳት ነበልባል የሚያደርግ ይላል። የሚያደርጋቸው ማለት ነው። ማለት ፈጣሪያቸው እሱ ነው፣ ተፈጣሪዎች ናቸው እነሱ ማለት ነው። እሱ አድራጊ ነው ማለት ነው። እንደገና ጌታ ሆይ አንተ ከጥንት ምድርን መሰረት ሰማያት የእጆች ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶች ከቶ አያልቁም ይላልማ። ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግ ድረስ በቀኝ የተቀመጥከው ያለው ለማን ነው? ይሄ ኢየሱስ ክርስቶስ ፈጣሪ ዘላለማዊ አምላክ ነው፣ ፈጣሪ ነው። ሌላው እዚሁ ላይ ደግሞ ምን ይላል? ከመላእክት ማንን ነው በቀኝ የተቀመጠ ያለው? ማንንም ከመላእክት ያለው የለም። እነሱ ፍጥረታት ናቸው፣ እነሱ አገልጋዮች ናቸው። አንድ ልጁ ግን እርሱ ነው በቀኝ የተቀመጠ። እንደውም እዛ ቁጥር 5 ላይ አንተ ልጄ ነህ ከመላእክት ለማን ብሏል? ለማንም አላለም። ስለዚህ ኢየሱስ ክርስቶስ ከመላእክት የተለየ በመላእክት እንኳን ምድብ ውስጥ የማትከተው ልጅ የሆነ አምላክ የሆነ ፈጣሪ የሆነ ገዢ የሆነ ዘላለማዊ የሆነ ነው። ስለዚህ በእነዚህ መዋቅሮች እነዚህ በነገራችን ላይ ከመዝሙረ ዳዊት አብዛኞቹ ዘዳግም ላይ ዜና ላይ
መዝሙረ ዳዊት ላይ አብዛኛው ጣቅሶ የሚያውቁትን የብሉይ ኪዳን ቅዱሳት መጻሕፍት ጣቅሶ ነው እየሞገታቸው ያለው። ስለዚህ ኢየሱስ ከመላእክት የሚያረጋል ይበልጣል። እነዚህ ኢብራውያን ኢየሱስ ክርስቶስን ዝቅ አድርገው ያዩበት ጉዳይ በነሱ ማህበረሰብ መካከል ድንግል ማርያም ከመትባል አንድ ሴት የተወለደ እነሱ እንደሚያስቡትም የዮሴፍ ልጅ ተብሎ የሚታወቅ ስለሆነባቸው ነው። ስለዚህ በሰውነቱ ሲያዩት እንደነሱ ነው። ይራባል፣ ይጠማል፣ ያዝናል፣ ያለቅሳል። ሰባኪዎች የሚናገሩት ደግሞ ኢየሱስ ክርስቶስ ከሁሉ እንደሚበልጥ ነው። ስለዚህ በዚህ ሐሳብ ውስጥ ግራ የተጋቡ ሰዎች ነው የሚመስሉት። ስለዚህ ለነዚህ ሰዎች መነገር ያለበት ማወቅ ያለባቸው አንድ መሰረታዊ ነገር ምንድነው? የኢየሱስ ክርስቶስን መለኮታዊ ማንነት ነው። መለኮታዊ ማንነቱን በማሳየት ነው እንደሚበልጥ የእግዚአብሔር ልጅ መሆኑን በማሳየት ነው እንደሚበልጥ ያስረዳቸው የሞከረው። ከዚህ የተነሳ በመግቢያችን ላይ ያነሳ ነው ምዕራፍ 1 ቁጥር 2 እና ቁጥር 3 ላይ ያሉ በጣም መሰረታዊ የሆኑ ቃሎች አሉ። ለፍጡር ሊናገሩ የማይችሉ ለፍጡር ሊቀጸሉ የማይችሉ ነገሮች ናቸው። ምንድነው የሚለው? አንደኛ የክብሩ መንጸባረቅ ይላል። የማን ክብር መንጸባረቅ? የእግዚአብሔር ክብር መንጸባረቅ። ይሄ ማለት የእግዚአብሔርን ክብር ሙሉ ለሙሉ ያያዘ ያሳየ ነው። ስለዚህ እስኪ ከመላእክት ይሄንን ነገር ያሟላ ማን ነው ያለ ነው እንዲያወዳድሩ በር የሚከፍትላቸው። ከዛ ቀጥሎ ምን ይላል? የባህሪው ምሳሌ ነው ይላል። የማን ባህሪ ምሳሌ? የእግዚአብሔርን ትክክለኛ ባህሪ ለሰው ልጆች የገለጠ በምድር ላይ ይዞ የተገኘ ከኢየሱስ ክርስቶስ በቀር እስኪ ማን ነው? ያውም ዕብራውያን የሚያውቁት እግዚአብሔር ማለት ወይም ስሙን እንኳን የተሰበከው ስሙን እንኳን በአግባቡ ለመጥራት የሚፈሩት እግዚአብሔር ድምጹን እንድንሰማ አንፈልግም የሚሉት እግዚአብሔር ማን እንደሆነ የሱን ባህሪ የገለጸው ከኢየሱስ ክርስቶስ በቀር ማን ነው? መላእክት ይሄንን ነገር አልገለጹትም። ስለዚህ ኢየሱስ ክርስቶስ ከመላእክት ምን ይሆናል? ይበልጣል ያለ የሚናገርበትን ነገር ነው የምንመለከተው። ሁሉም በስልጣኑ ቃል የተደገፈ ሁሉን ነው ያ በስልጣኑ ቃል ነው የሚለው። ስለዚህ ባለ ስልጣን ነው። አሜን። ነገሮችን ማድረግ የሚችል፣ ነገሮችን ማከናወን የሚችል፣ ነገሮችን መደገፍ የሚችል ባለ ስልጣን ነው። የሱ ቃል ከመላእክት ቃል ጋር ምን ሊሆን አይችልም? ሊነጻጸር ሊወዳደር አይችልም። ስለዚህ ሁላችሁ መላእክት ብላችሁ የምትሏቸውና ኢየሱስ የሚባለውን ሁለቱን መዝኗቸው እያለ የሚያቀርብበትን ሐሳብ እናገኛለን። ከዛ በኋላ ኃጢያታችንን በራሱ ያነጻ ይላል። ገራሚ ነገር ነው። ከመላእክቱ ግን ኃጢያት ሊያነጻ የቻለ ማንም ኃጢያትን የሚያስተሰርይ እግዚአብሔር ነው። በመሰረቱም ደግሞ ኃጢያትን ሊያስተሰርይ የሚችል እግዚአብሔር ካልሆነ በቀር ማንም የለም። እነሱ ይገባቸዋል፣ ይሄን ሲላቸው በደንብ ይገባቸዋል። ስለዚህ ኢየሱስ ክርስቶስ የምንሰብክላችሁ ኢየሱስ ኃጢያታችንን እንኳን ያስተሰርየው በደሙ ያነጻ ነው የቀደሰን ነው። ከመላእክት ወገን ይሄንን ያደረገልን ማንም የለም። ስለዚህ ኢየሱስ ክርስቶስ ከመላእክት ይበልጣል ያላቸው ነው። ኢየሱስን የሚያውቁት በመድራይ ኑሮ ነው። ያው ከዝቅተኛ ቤተሰብ ተወልዶ ዝቅተኛ በሆነ አኗኗር ኑሮ እንደነሱ ነው የሚያውቁት የሚያስቡት። ግን የሚገርም ነገር የሚናገራቸው ምንድነው? ኃጢያታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላቸዋል። እንዴት ይሆናል? ለፍጡር ቢሆን እንዴት ነው? አንደኛ ኃጢያትን ማንጻት የሚችለው እንዴት ነው? ሁለተኛ በግርማው ቀኝ ተቀመጠ ሊባልለት ይችላል ወይ? ቀደም ያሬድ ያነሳው ነገር አለ። በቀኝ የተቀመጠ ለማን ብሏል ከመላእክቱ ግን የሚል እዛው ክፍል ላይ እናነባለን። ስለዚህ ለመላእክት በቀኝ ይቀመጡ ዘንድ አልተፈቀደላቸው አልተሰጣቸው ደረጃቸውም አይደለም።
ልጁ ግን የሚላቸው በቀኝ ተቀምጧል መለኮታዊ ባህሪን ያሳያል እዚህ ጋር ማንነቱን ያሳያል ምንም ጥያቄ የለውም የዘረዘርናቸው ነጥቦች በሙሉ መለኮታዊ ሆኖ ማንነቱን ያሳዩ የሚመጡ ነገሮች ናቸው ከነዚህ በተጨማሪ እንደዚህ የሚል እናገኛለን ዕብራውያን 1 ከቁጥር 5 እስከ 8 ባለው ውስጥ ክርስቶስ ልጅ መሆኑን ይናገራል እነሱ ግን አገልጋዮች ናቸው የሚለው ስለዚህ እንዴት ነው የምታነጻጽሯቸው እንዴት ነው የምታነጻጽሯቸው ነው የሚላቸው ምክንያቱም መላእክት አገልጋዮች ሆነው እርሱ ልጅ ከሆነ እንዴት ነው ንጽጽር ሊሆን የሚችለው ልጅና ባሪያን ልጅና ባሪያ ልጅና አገልጋይ ልጅና አገልጋይ እሱ ነው ያሳያቸው ያለው ቁጥር 8 ላይ ይዘው ላይ ምን ይላል ዙፋኑ ለዘላለም ነው ይላል የዘላለም ዙፋን ያለው ከእግዚአብሔር በቀር የዘላለም ዙፋን ያለው ማን አለ? ለመላእክት ዙፋን የላቸው። ዙፋንም ከበው ቅዱስ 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 እያሉ የሚያመሰግኑ ናቸው። ስለዚህ ዙፋን ከበው ከሚያመሰግኑና የዘላለም ዙፋን ካለው ከልጁ ከኢየሱስ ክርስቶስ ማን ነው የሚበልጠው? እንዴት ነው የምታወዳድሯቸው እያለ ሐሳባቸውን ወደ ክርስቶስ እንዲመልሱ የሚያደርግበትን መልእክት ነው የሚያስተላልፍላቸው። እዛ ቁጥር 1 ምዕራፍ 1 ቁጥር 2 እና ቁጥር 14 ላይ ክርስቶስ ሁሉን ወራሽ ነው እንደሱ ግን አገልጋዮች ናቸው ስለዚህ ወራሽ ሆነው ሁሉን የሚወርሰው ልጅና አገልጋይ የሆኑትን እነሱን ለንጽጽር ማድረግ ማብቃትም ተገቢ አይደለም ቁጥር 6 ላይ በኩሩን ወደ ዓለም ሲያገባ ይላል በኩሩን ወደ ዓለም ሲያገባ መላእክቱ ሁሉ ለእርሱ ይሆኑ ይስገዱለት ተብሎ ታዘዘል ይላል ወደ ዓለም ሲያገባ የሚለው አሁን ሰውን ስምናው በጣም እንትን የሆነ መልእክት አለው ምክንያቱም መጀመሪያ በምን አልነበረም ነው በስብእና አልነበረም በስብእና አልነበረም እና እንደምታውቁት አልነበረም አልወጡ ተሰጎት ስጋው የለው ከሰማያዊ ስፍራ የመጣ ነው የሚላቸው ወደ ዓለም ገባ ሲል ከዓለም ውጭ የነበረበት ቦታ እንዳለ የሚናገር ነው ያ ቦታ ደግሞ በእግዚአብሔር ዘንድ የነበረው እግዚአብሔርነቱ ነው ስለዚህ እሱ ወደ ዓለም ሲገባ በስጋ ሲገለጥ መላእክት ሁሉ ምን ይሆኑለት ይላል ይስገዱለት ተብሎ ታዘዟል ስለዚህ ቀደም እንዳልከው የሚሰገድለትና የሚሰግዱት ነው እነሱ ያነጻጸሩ ያለ ከሚሰገድለት ይልቅ ወደሚሰግዱት ነው ያዘነበሉ ያሉት ስለዚህ ይሄ ነገር አይሆንም አይሆንም ይያላቾ ነው መልአክቱ ፍጥሯል ናቸው እርሱ ግን ይላል እዛው እንት ላይ ምድሩን የመሰረተ ሰማያትን የሰራ ለዘላለም የሚኖር ፈጣሪያቸው እንደሆነ ይነግራቸዋል ዘፍጥረት ላይ መተን ስንመለከት ምድሩን የመሰረተው ሰማያትንም የሰራው መለኮት እንደሆነ እግዚአብሔር እንደሆነ ይታወቃል ስለዚህ ኢየሱስ ክርስቶስ ምንም እንኳን በስጋ በመካከላችሁ ቢገኝ ምንም እንኳን ላይናችሁ ምን ቢሆን ትንሽ መስሎ ቢታያችሁ እርሱ ግን ምድርን የሰራ ነው ምድርን የመሰረተ ነው ሰማያትንም ያደረገ ነው የሰራ ነው ዙፋኑ ከዘላለም እስከ ዘላለም ነው የሆነ ነው ሊሰግዱለት የሚገባ እንዲሰግዱለት የታዘዘ ምንድን ነው? ልጅ ነው። ወራሽ ነው። ልታወዳድሩት አይቻልም። በማለት ፊታቸውን ከመላእክት ይልቅ ወዴት እንዲመልሱ? ወደ ኢየሱስ እንዲመልሱ ጥብቅ የሆነ መልእክት ያስተላለፈበት እንደሆነ እናያለን። አሜን። እግዚአብሔር ስም የተባረከ ይሁን በጣም ደስ የሚል ትምህርት እየተማርነን ያለ ነው መላእክትን ያስበለጠበት መንገድ ወንድሞቼ ሲነገር እንደነበረው ልጅና ባሪያን እኩል ለማድረግ መወሰንም ወይም ልጅን ዝቅ አድርጎ ባሪያን ከፍ ማድረግ እጅግ ከባድ እንደሆነ ያሳያል ልጅ ነው መላእክት ደግሞ ባሪያዎች ናቸው አገልጋዮች ናቸው ይሄ ብቻ አይደለም ልጅነትና አገልጋይነትን ብቻ ሳይሆን ያሳየው እዚሁ ዕብራውያን መልእክት ላይ የተናገራችሁ ፈጣሪና ፍጡር ናቸው ነው የሚለው ስለዚህ ፈጣሪና ፍጡርን እኩል አድርጎ ማስቀመጥ በራሱ የማይቻል ነገር ነው የሚላቸው ስለዚህ ኢየሱስ ክርስቶስ አምላካችሁ ነው የሚላቸው ፈጣሪያችሁ ነው ይሄ የመጀመሪያው ክፍል አምላካችሁ ነው ኢየሱስ ፈጣሪያችሁ ነው ኢየሱስ ሰማይና ምድርን የፈጠረ እሱ እኮ ነው የሚላቸው
ስለዚህ እንደገና እየከለሰላቸው ነው ማለት ነው ስም የሚለው በስም እንኳን የኢየሱስ ክርስቶስ ስም ተራስ ማለት ነው ስመ ወልድ በስም እንኳን ይበልጣቸዋል በፈጣሪነቱ እንኳን አይደለም በፈጣሪነቱማ መቼም እንትናል ስሙን ራሱ ከመላእክት ጋር ለና እንትን ለናደ ምንድነው የሚባለው ለንደረድሮ አይገባም ካስ በስም እንኳን ይበልጣቸዋል ነው የሚለው ፈጣሪነት ማጨረሽ ቆመ የማይታሰብበት ጉዳይ እኮ ነው አይደለ ስሙን እንኳን ከበደ ለማ ሚካኤል ገብርኤል እንደሚባለው ሱራፌል ኪሩቤል እንደሚባለው ስሙን እንኳን እኩል እናደርገው አንችልም ስለዚህ በስም ይበልጣቸዋል ይላል አንድ ይሄንን እንድያዝ ነው ሌላው በስመ መላእክት ወደ እግዚአብሔር የሚደረግ ስግደት ምን አምልኮ የለም በስም ስለሚበልጣቸው ስም ማሳየት ፈልጌ ነው ስለዚህ አምላክነቱ እንዳለ ሆኖ ምን እንዳለ ሆኖ በስሙ እንኳን ስለ ኢየሱስ ክርስቶስ ሲናገር ግን የሰማይና የምድር ሁሉ ስርዓተ አምልኮ በኢየሱስ ስም እንዲሆን ተወስኗል ሁሉ በኢየሱስ ስም ለመጠቅለል የትኛውም ነገር ማለት ነው የሱም እንኳን ታላቅነት እንዶ አምላክነቱ ባህሪውን እንዳለ ሆኖ ስሙ እንኳን በራሱ ታላቅ መሆኑን መጽሐፍ ቅዱስ በተደጋጋሚ ነገር እንደዚህ ይላል ክርስቶስንም ከሙታን ሲያስነሳው ካለቅነትና ከስልጣናት ከኃይላትም ከጌትነትም ሁሉ በላይና በዚህም ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል ከስሙ ሁሉ በላይ ነው ማለት ነው ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 እንደዚህ ይላል በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስሙም ሁሉ በላይ ያለውን ስም ሰጠው ይላል ሰጠው ከስሙም ሁሉ በላይ ያለውን ስም ሰጠው ይህም አለ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይበረከኩ ዘንድ ይላል በምድር በታች ያሉት አይደለም በስመ ኢየሱስ ክርስቶስ ማምልኮ የሚከናወነው ማለት ነው ሰጥቶታል ለስሙ ሰጥቶታል ሁሉ ለስሙ አስገዝቶለታል ይሄ ስመ ስጋው የው እንኳን ታላቅ ነው በኢየሱስ ስም ተው ይሄ ቃል ወልድ ልጅ ምናምን የሚለው ነገር ስንመለከት ስመ ስጋው የምንለው አንዱ ክርስቶስ ወይም ኢየሱስ ክርስቶስ የምንለው አይደል በኢየሱስ ስም ካልሆነ በስተቀር በሌላ በኩል መስገድ እንኳን አትችልም ማለት ነው ምክንያቱም ከስሙ ሁሉ በላይ ስም ነው የሰጠው አምልኮ ስግደት በሱ ስም ብቻ እንዲከናወን እግዚአብሔር ፈልጓል ስለዚህ ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 ላይ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል ስለዚህ ስሙ በራሱ ምንድነው ማለት ነው አምልኳችን በሱ በኩል እንዲሆን ይፈልጋል ማለት ነው ስለዚህ በመላእክት በኩል የሚመጣ አምልኮ የለም እንዴ ከስም በመላእክት ስም በሚካኤል ስም እሰግድልሃለሁ በገብርኤል ስም እሰግድልሃለሁ በሩፋኤል ስም እሰግድልሃለሁ የሚባል ነገር የለም አምልኮም ካደረግን በማን ስም ነው መሆን ያለበት ከስም ሁሉ የሚበልጥ እሱ ስም ነው ሰጥቶታል ሌላው በመላእክት ስም ከሰይጣንና ከደዌ መፈወስ የለም መጽሐፍ ቅዱስ አንድ ሞታ ይነግራል በነገራችን ላይ ይሄ አንዱ ይሄ ስም የሚለው ነገር በስም ያጋን ታስወጣላችሁ አንደም ይለው በስም ሐዋርያው ጴጥሮስ ወደ መቅደስ ሲሄድ አንድ ከናቱ ሲወለድ ጀምሮ ለ40 ዘመን ሽባ የነበረ ሰው አንድ ነገር የሚሰጠው መስሎ ተካርጎ ሲሆን የምን ሰጥ ነገር የለንም አለ በኢየሱስ ክርስቶስ ስም ተነሳና ተመላለሳለ ስለዚህ ስሙ ፈዋሽ መሆኑ ስሙ አዳይ መሆኑ ከስሙ ሁሉ ምን ስለሆነ ነው ታላቅ ስለሆነ ነውና ይሄን እንድንመለከተው ፈልጌ ነው እዚህ ጋር በመላእክት የተነገረው ምንድነው ያ በመላእክት የተናገሩበትን ዘመን ጥንት ብሎ የተናገረውን ዘመን ለአባቶቻችን ተብሎ የተነገረውን ዘመን ስንመለከት ብሉይ ኪዳን እኮ ነው ልጁ ብሎ የሚናገርበት ምን የትኛው ነው አዲስ ኪዳን ነው ስለዚህ በሌላ መልኩ ምን ይያላቸው ነው አዲስ ኪዳን በልጁ የተመሰረተው በልጁ መልእክት ላይ የጸናው አዲስ ኪዳን በመላእክት በኩል ከተመሰረተው ብሉይ ኪዳን ምን ይሆናል ነው ይበልጣል ስለዚህ የሚበልጥና የሚያንስን ነገር ለመቀላቀል ነው እነሱ እየሞከሩ ያሉት ብሉይ ኪዳን ከአዲስ ኪዳን ያንሳል ወይ ወደፊት እንደምንመጣበት አሮጌና ውራጅ እስኪሆን ድረስ የተተወ ነው በልጁ በኢየሱስ ክርስቶስ የጸናው አዲስ ኪዳን ደግሞ ይበልጣል ስለዚህ የሚበልጠውን ከሚያንሰው ጋር ምን አታድርጉት ነው አንደኛ አታወዳድሩት አታነጻጽሩት ወይም አታሳነሱት የሚበልጠውንም ደግሞ ከሚያንሰው ምን አታድርጉት አታሳነሱት ያለ ስፍራው ያለ ቦታው ያለ ደረጃው አታውዱት ያነሰውንም ያለ ስፍራው ያለ ደረጃው ምን አታድርጉት ከፍ አታድርጉት አብሮ ምን ሄዱ አይችሉ አጎጂ ምናችሁ ምክንያቱም ያኛውንም ብዙ ጊዜ አይቀበላችሁ አሁን እኮ ጉዳትም አለ
ብሎ ወዲያ ወዲህ ይጆዋጆ ብቻ ሳይሆን ቢይዙት ኖሮስ ይመጣ ነበር ይሄኛ? አይ በትክክል አይመጣም። ቢይዙት ኖሮም አይመጣም ነበር። ስላልያዙት ስለማይጠቀሙበት በማይጠቅማችሁ ነገር ላይ ተተክላችሁ ከመጥቆሙ ወደሚሻለውና ወደሚበጃችሁ ወደ አዲሱ ኪዳን ወደ አዲሱ መልእክት ኑ የሚል ትምርት ነው የሚያስተላልፍላችሁ። በእግዚአብሔር ስም ተባረከ ይሁን። ኢየሱስ ይበልጣል ከመላእክት ይበልጣል።